አብዛኛው በሚባልበት ደረጃ ላይ ተሽከርካሪዎች በመቆም ነው ግዚያቸውን የሚያሳልፉት ከንቅስቃሴ ይልቅ። ትራፊክ ማኔጅመንት አካባቢ ሰሞኑ የጭነት ተሽከርካሪዎች ወደ ከተማው ክልል እንዳይገቡ የሚል ነገር ተነስቶ ነበር። በተለይ ኮሪደር ልማት ብቻ ወስደን ስናይ አንዱ ትኩረት ያደረገው ኤሪያ ላይ ወስደን ስናይ የዘመናዊ ከተማው የዘመናዊ ትራንስፖርት እንዲኖራት የማድረግ ስራ ነው። አዲስ አበባ ከተማችን ላይ በአመቱ የተሽከርካሪ ቁጥር አመታዊ እድገቱ 12% ነው። ይሄ ማለት ትልቅ ቁጥር ነው። ኮሪደር ልማት 80% በላይ ከትራንስፖርት ጋር ያሉ ስራዎች ላይ ኮንሰፕቱ እየተሰራ ያለው። አሁን ከተማው ላይ የምናየው ተሽከርካሪዎች ረጅም ሰዓት ቆመው እናያለን። ግማሽ ቀን አንድ ጉዳይ ለመፈጸም ሰዎች የሚንቀሳቀሱበት ከተማ ይሆናል ያለው። ኮሪደር ልማቱ የማስ ትራንስፖርት ተርሚናሎችም ጭምር በብዙ ቢሊዮን ብር ይወጣ የተሰራ ነው ያለው። ከቦሌ ወይም ደግሞ የለያችሁት መስመር በሐሳብ ደረጃ በጽንሰ ሐሳብ ደረጃ የቆየ ነገር ሊሆን ይችላል። ደፍሮ ግን መጀመር የሆነ ቀን ላይ ይፈልጋል የሆነ ታይም ላይ እሱ አሁን ተጀምሯል። አሁን ብዙ ጊዜ ሰፈር መናረጎኛ እንደ ቢሮ ወርደን ለድጋፍ በመጥጣበት ጊዜ ረጅም ሰልፍ ሲኖር ተሯሩጠህ ስልክ መኪና ደውለህ መኪና ስታመጣ ከሰልፉ ላይ አራት ሰው ይገባልህ ባዶ ሆኖ መኪናው ማለት ነው። ይሄንን ሜክሲኮ ላይ በብዛት ማረጋገጥ ይቻላል። እዛ መንገድ ላይ ትራንስፖርት የሚጠቀም ህብረተሰብ ባስ ብቻ መጠቀም አለበት። ታክሲ ከዛ መስመር ላይ አንስተና በከተማችን ላይ እንደምታወቀው የመንገድ መጨናነቆች አሉ። ይሄ ምንም የሚካዳቀ አይደለም። ታክሲዎች ደግሞ እያንዳንዷን ነገር የሚሰሩት ምልልሳቸው በሂሳብ የተሰራ ስራ ነው። ሲሄድ ጭኖ ሄደ ሲመለስ ካላገኘ ቆሞ ይውላታል እንጂ እዛ ጋር ሰው አለኝ ብሎ ግን አይመጣም። አንዳንዱስ በአንድ ጊዜ የሚያነሳው 7 እና 8 ታክሲ የሚያነሳው ነው። ስለዚህ ሰው ማስ ትራንስፖርት የመጠቀም ባሉ ማደግ እንዳለበት እየተሰራ ነው ያለው። የሆነ ሰልፍ ተሰልፈው ቆመው ያ አንድ ህዝብ ትራንስፖርት መጥቶ ከዛ ጭኖ ሄዶ አድርሶ እስኪመለስ ድረስ ሰልፍ የሚጠብቁ ሰዎች ነው። ተማሪዎች የሚያደርስ ማንኛውም ታክሲ ማንኛውም አውቶቡስ ከአንድ ሰዓት ተኩል በፊት ተማሪዎችን አድርሰው ወደ ተርሚናል መመለስ አለበት። ትዝ የሚላቸው ከሆነ ከ2 ዓመት እኮ በፊት የድጋፍ ሰጪዎችን እንኳን በብዙ ሚሊዮን ብር እየከፈለ ከተማ አስተዳደሩ እኮ ድጋፍ እንዲሰጡ ሁሉ ተደርጎ ነበር። እንደዛም እንኳን ሆኖ አሁንም በሚፈለገው ልክ አይደለም ህዝቡ እየገባ ያለው እና አብዛኛው ህብረተሰብ ደግሞ እንዲሳፈር እንዲጠቀም የሚፈለገው የአዲስ አበባ ከተማ አውቶቡስ ነው። ታክሲ ሚኒባስ እንደ ህዝብ ትራንስፖርትም ትሪት የሚደረግም ነገርም አይደለም። በየትኛውም የትራንስፖርት ሊትሬቸር ላይ ሚኒባስን እንደ ህዝብ ትራንስፖርት አትደረግም። ካለው ችግር የተነሳ ግን ቢጠቀምበት ዛት ሶኬት ትክክል ነው። አሁን ከቦሌ ሚኒሌም ጋር ወደ ፒያሳ የሚሄዱ ወደ መርካቶ የሚሄዱ ወደ 4 ኪሎ ሽሮ ሜዳ የሚሄዱ ሰልፍ ይበዛል። አሁን አንዳንድ ጊዜ በታክሲ የሚሄድ እኮ ኮምፎርት አይሰማም። ትርፍ ይጨኑብሃል፣ አቋራጭ ይጠቀማሉ፣ ታሪፍ ይጨምራሉ። ይህን ሁሉ አፎርድ አድርጎ ነው እየሄደ ያለው። በባስ ብትሄድ ግን ይህ ሁሉ እኮ ችግር ውስጥ እኮ አትገባም። አንድ መንገድ ሲሄድ ሁሉ ነገር ማሟላት አለበት። አሁን ልብ ብለን አይተን ከሆነ ፕሮሞት የሚያደርገው ኤንኤምቲ ነው፣ ነን ሞተራይዝ ትራንስፖርት ነው። ወይ ሳይክል ይጠቀም ወይ በእግሩ ነው። በእግር እንኳን ስትሄድ ዝናብ ፀሐይ እንዳይሆንበት ጠለሶች የሚፈጠሩባቸው ዛፎች ሲተከሉ ዝም ብሎ አለ ምክንያት ስላለው ነው። ሁለት ረስት የምታደርግባቸው መቀመጫዎች በየቦታው ላይ ያሉ እያረፍክ እየተነሳ እያረፍክ እየተነሳ እንድትሄድ። አሁን እነዚህ አረንጓዴ ታክሲዎች እየሞቱ ሰማዮቹ ወደ 5000 አካባቢ ታክሲዎች ናቸው ያሉት። ልማቶች ሲሰሩ ትራንስፖርት ኮንሰፕቱ ላይ በደንብ ታይቶባቸው ስለማይሰሩ ነው። ለምሳሌ ከማላ ከተማ ላይ ከዚህ በፊት ሲሰሩ የነበሩት ኮንዶሚኒየሞችን አይተህ ከሆነ ዳር ዳር ላይ ናቸው ያሉት። አብዛኛው ደግሞ ሰርቪስ ያለው መሀል ከተማ ላይ ነው። ግል ባለ ሀብት ለምን ወደዚያ አይገባም? እየተሰሩ ያሉ ፎቆች ራሳቸው ፓርኪንግ ይኖራቸው። ፓርኪንግ ራሱ አንድ ራሱን የቻለ ኢንቨስትመንት ነው። ጤና ይስጥልን የተከበራችሁ ውድ አሐዱ አድማጭ ቤተሰቦች እንደምን ሰንብታችኋል? ይህ ባለላይ ፕሮሞሽን አገልግሎትና በአሐዱ ሬዲዮ ጋር ትብብር የተዘጋጀ ወደ እናንተ የሚደርሰው ሳምንታዊ ሁልድና ነው። ከዝግጅቱ ጋር እንደ ሁልጊዜ ለሁለት ሰዓት ያህል የቀጥታ ቆይታ ጊዜ ነው የሚኖረን። በዛሬውም ዝግጅታችን የከተማችን የትራንስፖርት ስርዓት እንዴት እየተመራ ነው፣ አሁንስ መንገዶቻችን ላይ የምናያቸው የመንገድ አጠቃቀም ምንን ያሳያል የሚሉ ሀሳቦች ላይ ለመወያየት ሶስት ያህል እንግዶችን ጋብዘናል። ሁለቱ በሰዓታቸው ተገኝተዋል። አቶ ቢንያም ጌታቸው በአዲስ አበባ ትራፊክ ማኔጅመንት ባለስልጣን የፓርኪንግ ጥናትና አስተዳደር ዳይሬክቶሬት ዳይሬክተር፣ እንዲሁም አቶ ዳኛቸው ነመረው የቴክኖሎጂ ባለሙያ ናቸው። አቶ ዳኛቸው ሽፈራው በአዲስ አበባ ትራንስፖርት ቢሮ ምክትል ቢሮ ኃላፊ እየደረሱ እንደሆነ ነግረውኛል። በሰዓታቸው ከኛ ጋር ይቀላቀላሉ ብለን ተስፋ እናደርጋለን። ከዝግጅቱ ጋር አምደ ወርቅ ንጉሴ፣ ቴክኒኩን በጥራት ለእናንተ ማድረስ ነጻነት ኪዳኔ አብራኝ ትቆያለች። እንኳን ደህና መጣችሁ።
መልካም ያው ሳምንት ያነሳነው ማሳብ አለ በከተማችን ያው ከትምህርት ቤት መከፈት ጋር በተያዘ ከተማው ያው ከፍተኛ ሁኔታ ተጨናንቋል ከትራንስፖርት አንጻር በአንዳንድ አካላት ደግሞ ያው ከኮሪደር ልማቱ በኋላ እንደውም የተሻሉ እድሎች የተገኙበት አካባቢዎች አሉ የሚሉ ነገሮች ተነስተዋል። እኛ ግን ስናይ አሁንም ያሉት ለውጦች ብዙ አልታዩኝም። አሁንም መጨናነቆች አሉ። እንዲሁ መጨናነቁን በማስመልከት ይመስላል የተለያዩ አካላት የተነሱ በርካታ ሀሳቦች የተነሱ ነው ያሉት። የጨነት ተሽከርካሪ ወደ ከተማው ከዚህ ቀን ጀምሮ ይገባም ይባላል። ከዛ ደግሞ አሁን አይደለም ጥናት እየተሰራ ነው የሚሉ ነገሮች እንሰማለን። ባለፈው ሳምንት መጨረሻ ላይ ደግሞ የተነሳ ነገርም እየሰማን ነው ከማስ ትራንስፖርት ውጪ ሌላ ተሽከርካሪ በእነዚህ ቦታዎች ላይ መግባት አይችልም ተብሎ ሰውን ሁሉ ግራ ተጋቡ በኋላ ትንሽ ቆይቶ ደግሞ በዛው እሱ በተላለፈበት መልእክት ዌብሳይት ላይ ወይም የፌስቡክ አካውንት ላይ አይ አሁን አይደለም ሌላ ጊዜ ነው የሚሉ ነገሮች እንደዚህ ቀል የሚመስሉ ነገሮች በሐላፊዎችም ጭምር እየተሰጡ የከተማው ኗሪም ሌላ ቢጅታ ውስጥ እየከተተ ያለ ሁኔታም ይያለ እንደሆነ ያያየን ያለ ነው። ግን ሁኔታውን ለዚህ ከተማ ላይ ያለውን ችግር ከመጣ አንጻር በከተማው አስተዳደር ያው የተለያዩ አማራጮች እየተወሰዱ እንደሆነ ይታወቃል። የፓርኪንግ ቦታዎችን የተለያዩ ህንፃዎች ክልል እንዲያደርጉና መንገዶች ለተሽከርካሪ ብቻ ክፍት እንዲሆኑ መቆሚያ እንዲሆኑ እየተደረገበ ያለበት ሁኔታዎች አሉ። የ16 የሚጠጉም ደግሞ አዲስ አበባ ላይ ፓርኪንግ አገልግሎት የሚሰጡ በኮሪደር ልማቱ ተጨማሪ ለከተማው የተገኘበት ሁኔታዎች እንዳሉ ይታወቃል። ግን ከዛ ጎን ለጎን አሁንም ችግሮች አሉ። አሁንም የእንቅስቃሴ ችግር አለ። አሁንም የትራፊክ ችግሮች እንዳሉ እያየን ነው ያለ ነው። እና ምንድን ነው እስኪ ፓርኪንግ ለትራንስፖርት ፍሰት ያለው ሚና ላይ ትንሽ ነገር አቶ ሚና ይበሉና ሌሎቹን ሮይታችን እናልፋለን። እሺ በጣም አመሰግናለሁኝ። ያው እንደሚታወቀው እንግዲህ የትራንስፖርት መሰረተ ልማት ከሚባለው ዋናውና አንዱ የፓርኪንግ አገልግሎት ነው። ኖርማሊ ዝም ብለን ስናስበው አንድ ቀን 24 ሰዓት አለን። ከ24 ሰዓት ውስጥ አንድ ተሽከርካሪ በቀን ውስጥ አክቲቭ ሆኖ መንገድ ላይ ሊንቀሳቀስበት የሚችልበትን ሰዓትና እንደጋ ደግሞ ረፍት የሚያደርግበት ረስት የሚወስድበትን ሰዓትን ብናወዳድረው አብዛኛው በሚባሉበት ደረጃ ላይ ተሽከርካሪዎች በመቆም ነው ጊዜያቸውን የሚያሳልፉት ከእንቅስቃሴ ይልቅ። እንዶ ትንሽ በእንቅስቃሴ ሰፋ ያለ ጊዜ የሚጠቀሙት የህዝብ ትራንስፖርቶች ናቸው። ታክሲዎች እና አውቶቡሶች ብዙ ጊዜያቸውን በእንቅስቃሴ ሊያሳልፉ ይችላሉ። ከዛ ውጭ ግን ያለው ትልቅ ቁጥር ያለው ተሽከርካሪ ግን አብዛኛውን ጊዜ የሚያሳልፈው በመቆም ነው። ይሄ የሚያሳየን መቆም የሚባለው ሐሳብ በመጠቅ ሲመጣ ፓርኪንግ የሚለው ሐሳብ ወደ አእምሯችን ይመጣልና ለፓርኪንግ ትልቅ ቦታ መስጠት አለበት ተብሎ የሚታሰበው ከእንቅስቃሴያቸው አንጻር ነው። ኖርማሊ ህዝብ ትራንስፖርቶች ላይም በእንቅስቃሴ ብዙ ያሳልፋሉ ብንልም ለመጫንና ለማውረድ ለመቆምም የሚያስፈልጋቸው ቦታ አለ። ያም እንደ ፓርኪንግ ተደርጎ ሊታሰብ ይችላልና ፓርኪንግ ትልቅ ክሪቲካል የሆነ ኢንፍራስትራክቸር እንደሆነ ሊታሰብ ይገባል ማለት ነው። የከተማችን የትራንስፖርት ስርዓት እንዴት እየተመራ ነው? አሁንስ መንገዶቻችን ላይ የምናያቸው የመንገድ አጠቃቀም ምን ያሳያል? በቀጣይ በሚሉ ሐሳብ ላይ እየተወያየን ነው። አቶ ዳኛቸው ሽፈራው አዲስ አበባ ትራንስፖርት ቢሮ ምክትል ቢሮ ኃላፊ አሁን ዘግይቶም ቢሆን ተቀላቅለውናል። አቶ ቢኒያም ጌታቸው በአዲስ አበባ ትራፊክ ማኔጅመንት ባለስልጣን የፓርኪንግ ጥናት አስተዳደር ዳይሬክተር፣ አቶ ዳኛቸው ነመሮ የቴክኖሎጂ ባለሙያ ያው የጀመረውን ሐሳብ አቶ ቢኒያም ይቀጥሉና ፓርኪንግ ለትራፊክ ፍሰቱ ያለው ሚና ላይ ሐሳቦትን ይጨርሱና ወደ አቶ ዳኛቸው አልፋለሁ። እሺ በጣም ነው ማመሰግነው። ያው መግቢያ ላይ እንደተናገርኩት ፓርኪንግ ክሪቲካል የሆነ የትራንስፖርት ኢንፍራስትራክቸር ውስጥ በቁጥር አንድ የሚጠቀስ ነው። ምክንያቱም ቅድም ስናስነሳ ተሽከርካሪዎች በሰዓት ውስጥ በቀን ውስጥ ያለው 24 ሰዓት አለ። ከ24 ሰዓት ውስጥ አብዛኛውን ጊዜያቸውን በመቆም ያሳልፋሉ። አክቲቭ ሆኖ በመንገድ ላይ በመንቀሳቀስ የሚያሳልፉት ሰዓታቸው በጣም ውስን ስለሆነ ፓርኪንግ በዚህ ደረጃ ላይ ይታሰባል። እዚህ ከተማ ላይ ተሽከርካሪ አይነዳም እያሉ ነው? ይነዳል፣ ግን ከ24 ሰዓት ውስጥ ነው። ከ24 ሰዓት ውስጥ ምን ያህሉን በመቆም ምን ያህሉን በእንቅስቃሴ ያሳልፋሉ ብለን ስናስበው በአብዛኛው ነው በሚታይበት ደረጃ ላይ ከሁለት ሰዓት በላይ አንድ ሰው ድራይቭ አያደርግም በቀን ውስጥ። ብዙውን ጊዜ ግን በመቆም ያሳልፋል ማለት ነው። መቆም ያው ኖርማል ስለሆነ፣ ስለዚህ መቆም የሚለው ሀሳብ በመጣ ቁጥር ፓርኪንግ የሚለው ሀሳብ ደግሞ ተከትሎ ይመጣል እና ትልቅ መሰረት ነው የትራንስፖርት ተብሎ የሚታሰበው ከዚህም አንጻር ነው። ያለ ፓርኪንግ ደግሞ መሰረት እንትን የትራንስፖርት ሲስተምንም ማሳለጥም አይቻልም። ስለዚህ ሁል ጊዜ መታሰብ ያለበት ይሄ ነው እና እንግዲህ አዲስ አበባ ከተማችን ላይ በአመቱ የተሽከርካሪ ቁጥር አመታዊ እድገቱ 12% ነው። ይሄ ማለት ትልቅ ቁጥር ነው። በየአመቱ በ12% የተሽከርካሪ ቁጥር እየጨመረ ወደ ከተማዋ መንገዶች ላይ ይወጣሉ። ይህንን ተከትሎ ደግሞ
ፓርኪንግ ሰፕላይ ተሽከርካሪ ማቆሚያ ደግሞ አገልግሎት በዚሁ ልክ ያደገ ካልመጣ ኢምባላንሱ በጣም እየሰፋ በመጣ ቁጥር ለትራፊክ መጨናነቅ አይነተኛ ምክንያት ነው የሚሆነውና ሁሉ ጊዜ ሲታይ መንገዶች ይሰራሉ። ከተሰሩት መንገዶች ደግሞ በአብዛኛው ለፓርኪንግ አገልግሎት በሚሉበት ጊዜ መንገድ ላይ የመንገዱ ካፓሲቲ እየቀነሰና እየቀነሰ ይመጣል። ካፓሲቲው ቀነሰ ደግሞ ማለት ለትራፊክ መጨናነቅ ምክንያት ነው የሚሆነው ማለት ነው። ባለ አራት ሌን ሰርተ አንዱ ሙሉ ለሙሉ የሚያስቆነ ሶስት ላይ ብቻ ነው አክቲቭ ሆኖ ለተሽከርካሪ ክፍት የሚሆነው። የህዝብ ትራንስፖርት ደግሞ መቆሚያ ከሌለው ሁለተኛው ሌን ላይ ደግሞ ሲቆምበት ሁለት ብቻ ነው አክቲቭ የሚሆነበት። ስለዚህ ቶሎ ቶሎ እየታነቀ በመጣ ቁጥር የሚጠራቀም ትራፊክ ይኖራል። ያለ ትራፊክ መጨናነቅ አይነተኛ ምክንያት ነው የሚሆነውና አሁን ላይ ኮሚትድ በሆነ መንገድ ላይ ከተማ አስተዳደሩ እየገነባቸው ያሉት የሰርፌስ ፓርኪንጎች ለትራንስፖርት ፍሰት መሳለጥ ትልቅ አስተዋጽኦ አላቸው የሚለው ነገር ለማንሳት ፈልጌ ነው። መልካም። ወደ አቶ ዳኜ የምክትል ቢሮ ኃላፊ ለፍና የጥሩ ሐሳብ ነው ያነሱልኝ። አሁን ግን ከተማችን ላይ ምን ያው ከዚህ ከመሰረተ ልማት ዝርጋታ ጋር በተያያዘ ወይም የኮሪደር ልማቱ ያስገኛቸው በርካታ እድሎች እንዳሉ የምናይበት ሁኔታዎች ናቸው ያሉት እና እንደ አዲስ አበባ ከተማ ያሉ ከጂኔቭ ከኒውዮርክ ቀጥሎ ሶስተኛ ዲፕሎማት ከተማ ከመሆኗ ጋር በተያያዘ ከተማችን እንደ እኛ ባህር ያላቸው በጥቂት ተሽከርካሪ ከተማው ክራውድ የሚሆንበት ከተማ ነው ያለን እና የከተማ ፕላኑ ራሱ በዚህ በትራንስፖርት ወይ በማስ ትራንስፖርት ላይ የሚቃኝ ቢሆንም እንደኛ ያሉ የከተማ ሁኔታዎች ግን ምን አይነት አፕሮች መከተል እንዳለብንም ያው ብዙ ማየት ያለብን ነገር እንዳለ ይስማኛል። አሁን ትምህርት ቤት ተጀምሯል። ከዚህ ከትምህርት ቤት መጀመር ጋር በተያያዘ በርካታ ተማሪዎች ወደ ትምህርት ቤት ይሄዳሉ፣ በርካታ ተሽከርካሪዎችም ወደ መንገድ ላይ የሚገቡበት ሁኔታዎች አሉ። ቅድም እንደውም እርሶ ከመምጣት በፊት አንድ ነገር አንስተን ነበር እና ትራፊክ ማኔጅመንት አካባቢ ሰሞኑ የጭነት ተሽከርካሪዎች ወደ ከተማው ክልል እንዳይገቡ የሚል ነገር ተነስቶ ነበር እና ከመጀምሮ ከሚቀጥለው ሰኞ ጀምሮ እንደዚህ የሚባሉ ነገሮች ሰማን። ከዛ ደግሞ ከማስ ትራንስፖርት ውጭ ደግሞ አሁንም እንዳይገባ ተባለ። አሁንም ደግሞ በዛው በተገለጸበት ማህበራዊ ሚዲያ ላይ ተመልሶ የሐሳብ ደግሞ ሲጠፋን ያለንና ምንድነው አንዳንዴ እንደዚህ አይነት ዝብርቅርቅ ያሉ አሰራሮች ራሱ ከምንድነው የተፈጠሩት ወጥነት ያለው አሰራር ራሱ ያለመኖርንም ያሳያል። ያርሶ ደግሞ ከዚህ ፊትም ትራንስፖርት ሴክተር ላይ እንደነበረው አቃለው ኦሮሚያ ላይምና ሰፋፊ ስራዎችና ሰፋፊ ስኬቶችም እንደነበረው ታቃለው። አሁን ደግሞ እዚህ ከተማ ላይ ደግሞ መምጣቶት የበለጠ ያሉትን አቅም አውጥተው የተሻለ ነገር ሊሰሩ የሚችሉበት ሁኔታዎችን ሊፈጥሩ እንደሚችሉ ይስማኛልና አሁን ከተማው ላይ የምናየው ተሽከርካሪዎች ረጅም ሰዓት ቆመን ያለን ግማሽ ቀን አንድ ጉዳይ ለመፈጸም ሰዎች የሚንቀሳቀሱበት ከተማ ይሆነን ያለው ቀን ሙሉ ፒክ አወር ይሆነበት ሰዓት እንኳን መምረጥ የማይቻልበት ሁኔታ ነው ያለው። በዚህ ሰዓት ቦታ ተሽከርካሪው ቀንሳል ይፈልኩበት ቦታ ደርሳለሁ የሚባልበት ራሱ ሁኔታዎች እንደሌሉ እያየን ነው ያለ ነው እና ምንድነው እስኪ አሁን እርሶ በሴክተሩ ላይ እንዳለና ሴክተሩ እንደሚመራካል ይሄ ከተማው ላይ ያለው የትራፊክ ፍሰትና ተሽከርካሪዎች ደግሞ ፈልጉበት አንዳንድ ያው የትራንስፖርት አቅርቦቱ ችግር ነው የሚሉ ሰዎች አሉ። አንዳንዱ ደግሞ ያው የማኔጅመንት ችግር ነው በአግባቡ ማኔጅ ስላልተደረገ ነው እንጂ ያሉን ተሽከርካሪዎች ጥቂት ናቸው፣ መንገዶቻችን በዚህ ደረጃ ሊዘጉ አይገባም ነበር የሚሉ ማህበረሰብ ክፍሎች አሉ። እርሶ ምላሽ ምንድን ነው? አመሰግናለሁ። በመዝጌቴ ይቅርታ ጠይቃለሁ። እንግዲህ አዲስ አበባ ከተማ በሁሉም አቅጣጫ ለማደግ እየተጋች ያለች ከተማ ናት። የብልጽግና ምሳሌም ለማድረግ ሰፋፊ ስራዎች የተሰሩ ያለበት ከተማ ነው። በተለይ የኮሪደር ልማት ብቻ ወስደን ስናይ አንዱ ትኩረት ያደረገው ኤሪያ ላይ ወስደን ስናይ የዘመነ ከተማ የዘመነ ትራንስፖርት እንዲኖራት የማድረግ ስራ ነው። አንዱ ትልቅ ከተሞች እንደ አዲስ አበባ እያደጉ ያሉ ከተሞች በሌላ መንገድ ማደግ ብቻ ሳይሆን በትራንስፖርት ማደግ ነው። የትራንስፖርት ማደግ ሲነሳ ደግሞ የዘመነ የትራንስፖርት ስርዓት እንዲኖራት የማድረግ ስራ ነው። ስለዚህ ኮሪደር ልማት 80% በላይ ከትራንስፖርት ጋር ያሉ ስራዎች ላይ ትኩረት ሰጥቶ የተሰራ ያለው መንገድ ብቻ ውስድን ብናይ ሰፋፊ መንገዶች እየሰሩ ያለበት ነው። ካሁን በፊት ሁላችሁም እንደምናውቀው ሰውም እግረኛውም መኪናውም ሌላውም አንድ ላይ የሚሄድበት መንገድ ነው የነበረን። አሁን ኮሪደር ልማቱ ለእግረኛውም እግረኛውም ባለፈ ሰው የሌላ የትራንስፖርት አማራጭ እንዲኖረው የሳይክልም መንገድም ተጨምሮበት የተዝናናም ጭምር ያለ ስጋት የሚሄድበት ከተማ ነው እየተፈጠረ ያለው። ቅድም ስነሳ እንደነበረው መንገዶቻችን መሄጃም ናቸው፣ የእግረኛም መሄጃም ናቸው፣ የመኪናም መሄጃም ናቸው፣ የመኪናም መቆሚያም ናቸው፣ የንግድም ቦታዎች ናቸው። ዝብርቅ ያሉ ስርዓቶች እንደነበሩ ይታወቃል። ይሄ
ሲቀየር መንገድ ከመስራት ባለፈ ሰፋፊ የፓርኪንግ ስራዎች ሰፋፊ የተርሚናል ስራዎች በተለይ ከመንገድ መጨናነቅ ጋር ምክንያት የሆኑ ጉዳዮች አንዱ የፓርኪንግ ነው ሁለተኛ ተርሚናሎች ናቸው ስለዚህ ከተማ አስተዳደሩ በኮሪደር ልማቱ የማስ ትራንስፖርት ተርሚናሎችም ጭምር በብዙ ቢሊየን ብር ይወጣ የተሰራን ያለው ፓርኪንጎች በብዛት እየተሰሩ ነው ያሉት ስለዚህ ከተማ አስተዳደሩ እየሰራ ያለው ዋነኛው ስራ ከተማው የዘመነ ትራንስፖርት እንዲኖራት ከማድረግ መሰረተ ልማቶች ላይ ሰፋፊ ስራዎች ናቸው እየተሰሩ ያሉት እህባቸው አካባቢዎች ላይ አሁን የመንገድ መጨናነቁም እየተቀረፈ ነው ያለው መንገድ ላይ የሚቆሙ መኪናዎችን ማሳያዎችንም እናንሳ በእነዚህ ቦታዎች ላይ ከዚህ በፊት የነበረው በማስ ትራንስፖርት ያው ስታንዳርድ ነው ልናወራም እንችላለን ያው ብዙ ሀገራት በስታንዳርድ ነው ችግሮቻቸውን የሚፈቱት ለምሳሌ አንድ ተሽከርካሪ ምልልሱ በቀን ውስጥ ለምሳሌ አንድ የከተማ አውቶቡስ ይሄን ያህል ጊዜ ከነበረ አሁን ደግሞ ከኮሪደር ልማቱ በኋላ ይሄን ያህል ለውጦች መጥተዋል ይሄን ያህል ሰዎች ከቦታ ቦታ ተንቀሳቅሰዋል የሚሉ ነገሮችንም እንደዚሁ ማንሳት የምንችልበት ሁኔታዎች ካሉ ነገ ለምንሰራቸው ስራዎችም ያግዘናል አንዳንዴ በጥናት እየመለስናቸውም መሄድ ያለባቸው ነገሮች እንዳሉ ይሰማኛል አንድ ላይ አያይዞ እየመለሱልኛል እሱን እመጣበታለሁ ዞሮ ዞሮ አሁን ከልማቱ ጋር መሰረታዊ ችግሮች ተብሎ የተለዩት የከተማው ትራንስፖርት ልማት አንዱ የመሰረተ ልማት ችግር ነው እሱ በአግባቡ እየተፈታ ነው ያለው እሱም በመፍታቱ ብቻ ሳይሆን እንደዚህ አይነቱ ከተሞች ውስጥ ደግሞ የሚፈታው ማስ ትራንስፖርት ነው አሁን በከተማችን ላይ እንደምታወቀው የመንገድ መጨናነቆች አሉ ይሄ ምንም የሚካዳቀ አይደለም እንድነው ምክንያቶቹ ብለን ስንወስድ አብዛኛው ሰው የማስ ትራንስፖርትን የመጠቀም ፍላጎት ባህል ያልዳበረበት ነው አንዳንድስ ባንድ ጊዜ የሚያነሳው 7 እና 8 ታክሲ የሚያነሳው ነው ስለዚህ ሰው ማስ ትራንስፖርትን የመጠቀም ባህሉ ማደግ እንዳለበት እየተሰራ ነው ያለው መኪናዎችን በመጨመር ብቻ ሳይሆን መንገዶችን በመስራት ብቻ ሳይሆን ህብረተሰቡ ጋር ባህሎች እንዲዳብሩ ስራ ያስፈልጋል አሁን እየገጠመን ያለው ችግር ሰሞኑን ብቻ ወስደን ብናይ የቢሮው የትራንስፖርት ቢሮ ተወሰኑ ካምፕ ፊት ያልነበረው ተወሰኑ ማሻሻዎችን ወስዷል ለምሳሌ ካምፕ ፊት የነበረው ከትምህርት ቤት ጋር ተያይዘው ትምህርት ሲከፈት የመኪና ጥረት ያጋጥማልና ስለዚህ ማስ ትራንስፖርት ላይ የሚሳተፉ ታክሲዎች ውስጥ 5% ብቻ የተማረ አገልግሎት እንዲሰጡ 95% ወደ ስምሪት እንዲገቡ የሚያመለክታጫ ነው የነበረው ዘንድሮ ይችላል ምክንያቱም ማንሳት ማለት ራሱ ሰልፍን ከመንገድ ላይ ማንሳት ማለት ነው ተማሪን ከመንገድ ላይ አንስቶ ወደ ትምህርት ቤት እንዲደርስ ማድረግ ከትምህርት ጥራት ላይ የሚጨምረው ሚና ቁጥሩ ቀላል አይደለም ስንት አደረሳችሁ 5% ስለዚህ አሁን የተቀመጠው አቅጣጫ ምንድነው ውጤትም ያገኘንበት ያለ ነው ሁሉም ታክሲዎች ያለ ገደብ በማህበራት ተማሪ አገልግሎት እንዲሰጡ ግን ምንድነው እዚህ ጋር መሻሻል ያለበት የሥራ ሰዓት ነው የሥራ ሰዓት ነው ተማሪዎች የሚያደርስ ማንኛውም ታክሲ ማንኛውም አውቶቡስ ከአንድ ሰዓት ተኩል በፊት ተማሪዎችን አድርሰው ወደ ተርሚናል መመለስ አለበት ይሄ ምን ያመጣል አንደኛ በጊዜ ተማሪዎች ከቤት እንዲወጡ ያደርጋል ሁለተኛ በጊዜ ትምህርት ቤት እንዲደርሱ ያደርጋል በተጨማሪ ከአንድ ሰዓት ተኩል በፊት ታክሲዎች ተርሚናል ላይ ከገቡ ተርሚናል ላይ የሚቆሙ ሰዎችን ደግሞ አንስቶ ወደ ቢሮ ማድረስ ይቻላል ስለዚህ ይሄ ከማህበራትም ጋር ከባለድርሻ አካላትም ጋር ክቡር ሚኒስትሩም ባለበት ውይይት ተደርጎበት ይህን ተግባራዊ ማድረግ ተጀምሯል ይህም በማድረጋችን አሁን አንድ ሰዓት ተኩል ሁለት ሰዓት ላይ ማንም ተማሪ መንገድ ላይ አይቆምም ዱሮ ግን አብዛኛው ከሁለት ሰዓት በኋላ እስከ ሶስት ሰዓት ላይ ሰልፍ የሚኖረው ተማሪ ነው ሰልፍ ብቻም ሳይሆን የትራንስፖርት ጥረት እንዲያጋጥም ብቻም ሳይሆን ከትምህርት ጥራት ጋርም ተያይዞ የሚመጡ ጉድለቶች ነበሩ እሱ ለማሻሻል ስራ ነው ይህ ሲሰራ ግን አብዛኛው ህብረተሰብ ደግሞ እንዲሳፈር እንዲጠቀም የሚፈለገው የአዲስ አበባ ከተማ አውቶቡስ ነው አሁን እዚህ ላይ ፍላጎት አለ አሁን ባለፈው ተነሳ እንደተባለ ጉዳይ ላይ ያው አንዳንድ ጊዜ እኛ አገር ፖዚቲቭ ነገሮችን ቶሎ ብሎ አጣሞ መልእክት ለማስተላለፍ ይቀላል ተነሳ የተባለው ማለት አዲስ አበባ ትራንስፖርት ቢሮ ያስቀምጣቸው አቅጣጫዎች ምንድናቸው ከቦሌ ሚኒሊክ ጋር ወደ ፒያሳ የሚሄዱ ወደ መርካቶ የሚሄዱ ወደ 4 ኪሎ ሽሮ ሜዳ የሚሄዱ ሰልፍ ይበዛል ከትምህርት ቤት ጋር መከፈት ተያይዞ ደግሞ እነዚህ ሰልፎች የሚበዙበት ሁኔታ ነው ያለው ስለዚህ እዚህ አካባቢ ላይ አብዛኛው ህብረተሰብ ከታክሲ የከተማውን አውቶቡስ ወይም ባስ እንዲጠቀም የማድረግ ፍላጎት ነው የነበረው የተቀመጠው አቅጣጫ እሱ ነው ታክሲ እዚህ መዝመር ላይ አይኖርምና
ባስ ተጠቀሙ። የባስ መጠቀም ልምዳችን ማደግ አለበት። ስለዚህ ሌላ ተሽከርካሪ ሳይገባ በባስ ብቻ አገልግሎት እንስተ ነው። ሌላ ተሽከርካሪ ነው ለታክሲ ሌላ ታክሲ አሁን እንዴ ሌላ ታክሲዎች እዛ መስመር ላይ አሁን ታክሲ ምን ጻፈው ሰው ተሳስቷል ማለት ነው። ጻፍኛ መቅርጣ ጠይቀን በኋላ መልስ ነው ምንድነው ስጻፍ ትንሽ ክልል አሁን እንደዚህ ነገሮች ሲወሰኑ እንዳንዴ በቢሮ እና ታይታችሁት ወሰናችሁበት ስማምታችሁበት ነው ይታወቃል ይታወቃል ይታወቃል። ስለዚህ ለዛ ለዚህ መስተካከላል ማለት ነው እንደዛ ቆም። እሺ ስለዚህ ሌላው መኪና እዛ መንገድ ላይ እንዳይሄድ ሳይሆን እዛ መንገድ ላይ ትራንስፖርት የሚጠቀም ህብረተሰብ ባስ ብቻ መጠቀም አለበት። ታክሲ ከዛ መስመር ላይ አንስተናል። ምክንያቱም አንደኛ አብዛኛው ታክሲ ከትምርት ቤት አንጻርም ወደዛ ስራ የሄደበት ሁኔታ አለ። ሁለተኛ ታክሲም ባስም እዛ መስመር ላይ ሲበዛ የመንገድ መጨናነቅ አለ ከስራው ጋር። ስለዚህ ባስ ምልልሱንም እንዲያፋጥን በአንድ ጊዜም ብዙ ህብረተሰብን እንዲያነሳ ባስ እንዲጠቀም የሚል ነው እንጂ ሌላ መኪናዎች እዛ መንገድ ላይ ተከልክለዋል ማለት አይደለም። ያው የቦሌ መንገድ ይታወቃል የቪአይፒ መንገድ ነው፣ ትልቆች እንግዶችን የሚመላለሱበት መንገድ ነው። ይሄን ማቆም ማለት ያበደ ሰው ካልተፈጠረ በስተቀር እኛም እንደዛ ብለን ነው። ግን ካሉን 1100 የሚቀጣጉ የከተማ አውቶቡሶች ውስጥ ያው የተወሰነ ፐርሰንት ከከተማ ውጭ አገልግሎት እንደሚሰጥ ይታወቃልና ያሉን ጥቂት ተሽከርካሪዎች ናቸው። ይሄን እርሱ ያሰቡትን ራሱ ሐሳብ ለማስፈጸም ያሉን የአውቶቡስ ቁጥር አነስተኛ ከመሆኑ ጋር በተያያዘ እንደ ከተማ ይሄን ሐሳብ ማሳካት ይችላል። እንግዲህ በነገራችን ላይ አዲስ አበባ አውቶቡስ ድርጅት የሚዲያ ተቋማትም ሌላም ብለን ቢያውቀ አይመስለኝም። አንደኛ አዲስ አበባ ከተማ አስተዳደር በየወሩ 71 ሚሊዮን የሚደግሙ ተቋም ነው። ይሄ ማለት ባል አገልግሎት ነው እንጂ ተሽከርካሪ እየገዛለት አይደለም። ይሄ ባንድ ኪሎ ሜትር አሁን ያለው ታሪፍ 3 ብር ከ75 ሳንቲም ነው። ተሳፋሪው 0.75 ሳንቲም ነው የሚከፍለው። ከተማ አስተዳደሩ 3 ብር ይከፍለታል አንድ ሰው። ይሄን ማድረግን ብቻ ሳይሆን ተቋሙን አሁን በሪፎርም እያደረገን ያለው አዳዲስ አውቶቡሶችም እየተጨመሩ በቅርብ አሁን 100 ኤሌክትሪክ አውቶቡሶች ይጨመራሉ። በቅርብ በዛ ተቋም የነበሩ የብልሹ አሰራሮችም ምክንያት ቁጥራቸው ወደ 500 የሚጠጉ አውቶቡሶች የቆሙበት ሁኔታ ነው የነበረው። አሁን ሪፎርሙ ከመጀመሩ ከ350 በላይ ተጠግነው ወደ ስራ ገብተዋል። ኦልሞስት አሁን ከ1300 አውቶቡሶች ወደ ስራ ገብተው እየሰሩ ነው ያሉት። 1300 ደረሱ ደርሷል። ባለፈው ሳምንት የመጡ ምክትሉ ያነሱት ሐሳብ ስለነበረ ነው 1100 የሚጠጉ ስላለኝ ኦልሞስት እነዚህ የመለዋወጫ እቃዎች ችግር የነበረበት እሱን መንግስት ቀጥታ ገዝቶ ያስገባ ወደ ጥገና የገቡ ነው ያሉት። ከዛ ውጪ ደግሞ በቅርቡ 100 ኤሌክትሪክ አውቶቡሶች ይጨመሩበታል። ስለዚህ እነዚህ ቁጥሮች ይጨመሩበታል። እነዚህ ቁጥሮችን መጨመር ብቻ ሳይሆን እነዚህ ቁጥሮች ራሳቸው ህብረተሰቡ ቢጠቀም ስለዚህ አውቶቡስ ችግር ነው እንጂ የማኔጅመንት ችግር አይደለም ነው የእርሱ ሐሳብ። አንቀድም ላነሳሉት ሐሳብ የማኔጅመንት ነው ያቀረቡት ችግር ነው ተብሎ ብዙ ጊዜ የሚነሱ ነገሮች ስላሉ ያሉን የማስትራንስፖርት አማራጮችን አሁን እርሱ በሚያነሱት ሐሳብ ግን ተጨማሪ አውቶቡስ ሲጨመሩ ያለው ችግር የተፈታ ይመጣል የሚሉ ከሆነ ያለው ያቀረቡት ችግር ነው በሚሉን ያዝ። ያቀረቡት ችግሩን እየተፈታ ይሄዳል። ያቀረቡት ችግር ብቻ ሳይሆን ከመንገድ መጨናነቅ ጋር ታይዞ የሚነሱ ጉዳዮች አሁን የባስ መስመሮች ተለይተዋል። አሁን አንዱ ከትምህርት ቤት መጀመር ጋር የተሰራበት ያለው ይሄን የማስከበር ነው። ካሁን በፊት መስመሮቹ ተለይተዋል፣ ግን የተለያዩ መኪናዎች እዛ መስመር ላይ በመግባት የባስ ምልልሱን እንዲስተጓገል የሚያደርጉበት ሁኔታ ነው ያለው። አሁን ከትምህርት ቤት መጀመር ጋር የተያዘ እሱ በጥብቅ ቁጥጥር ለባስ የተለዩ መስመሮች ለባስ ብቻ እንዲጠቀሙ እዛ ላይ ሰበብ ፈጥሮ እዛ ላይ የሚገቡ መከታተልን ብቻ ሳይሆን ጥብቅ እርምጃን በመውሰድ ምልልሱ እንዲበዛ ምልልሱ የባስ ምልልስ በበዛ ቁጥር በአንድ ጊዜ የሚያነሳው ሰው ያነሳል። ስለዚህ አሁን ያለውን የትራንስፖርት ጥርጋር በተያዙ ጉዳዮችን የተፈታ ይሄዳል ነው። ስለዚህ አንደኛ አቅርቦቱ እየተሻሻለ ነው ያለው፣ ሁለተኛ የማኔጅመንት ጋር ያለው ችግር እየተፈታ ነው ያለው፣ ሶስተኛው ግን ህብረተሰቡ ደግሞ የአውቶቡስን የመጠቀም ባህል ማዳበር አለበት። አሁን በከተማችን ያለው የ100 ብር የ200 ብር እቃ ለመግዛት ከጀሞ ተነስቶ ፒያሳ ይመጣል። ተወሰነ እቃ ለመግዛት ከዛ ተነስቶ ያ ሁሉ መኪና ይዞ ይሄዳል። አንደኛ መንገድ ያጨናንቃል፣ ሁለተኛ ከተማን ይበክላል፣ ሶስተኛ የራሱም ወጪ ይቀንሳል። ስለዚህ አውቶቡስን የመጠቀም በከተማ ውስጥ ያለው አውቶቡስን የሚጠቀም ደሃ ህብረተሰብ ተደርጎ ይወሰዳል። ይህ አመለካከት አለ፣ ወይም አቅም የሌለው ሰው ነው ተብሎ ይወሰዳል እና ይሄ በጣም ስህተት ነው። ግን በፊት አልነበረም። እኔም በፊት የስልጣኔ መገለጫም ነበር። እኛ ልጆቹንን የአዲስ አበባ ከተማ አውቶቡስን የሚጠቀሙ ሰዎች፣ የተማሩ ሰዎች፣ ትልልቅ ሰዎች ምናምን ሱፋቸውን ለብሰው ጽድ ጫማቸውን ልለው አውቶቡስ እየተፈረመ ነበር ይዛኔ
እና እንደው 15 ሳንቲም ምናምን ነበር ያስተውሳለሁና የሰለጠነ ማህበረሰብ የሚጠቀምበት አይነት ነገር ነበር የነበረው። እንደም ታክሲ ብዙ ሰው አይጠቀም ነበር አስተውሳለሁ። አሁን ግን አንዳንድ ያገልግሉትም ችግሮች ካሉ ብዙ ጊዜ ማራኪ ያለመሆን አይነት ነገሮች አሉ። አሁን 70 ሰው ተብሎ አንድ ባስ የሚጫኑ 170 ሰው ከሆነና ከስር ከጀርባ ሰዎች ግፉ ተብሎ በሩስ ኪዘጋ ድረስ እንደዛ የሚሆን ከሆነ ይሄ አደጋም ቢደርስ አይበለውና የሰዎችን ህይወት እናጣ ምንችልበት ሁኔታዎች ይኖራሉና አንዳንድ ስታንዳርድም መውጣት አለብን። ምን ያህል ሰው ሁሉም ሀገራት ላይ ያው መቼም ሰው ይሄም ይያዘውን ብረትኮ የሚሰራበት ወንኛ ምክንያት ዜጎች ቆመው እንደሄዱ ነው። ግን ምን ያህል ሰው ነው የሚያዘለበት? 70 ሰው ከተባለ እስከ 110 ሰው እስከ 100 ሰው ድረስ ከሆነ 30 ሰው ቢቆም ብዙ ሌላውን ሰው ሊያረብ ይችላል። አሁን ግን የአቅርቦት ችግር ይሁን የማኔጅመንት ችግር ይሁን አንዳንድ የምንነታቸው በማይታወቁ ነገሮች ከፍተኛ ቁጥር ያለው ሰው ተሽከርካሪ ላይ ይጫናል። የተሽከርካሪውን እድሜ የሚያሳጥርበት እንሰማለን እኮ ብዙ ገንዘብ ነው እየጠባቸው እየተገዙ ያሉት። ይሄ ከእያንዳንዳችን ላይ ነው ከምንከፍሎ ታክስ ላይ ነው የሚሰበሰበው። ከዛ ሲያልፍ ደግሞ የከተማ አስተዳደር ራሱ በዚህ ደረጃ እያንዳንዱ ሰው ላይ በጀት እያደረገ ያንን በጀት ራሱ መጠቀም አለመቻል ደግሞ ያው ባለዳም ያደርገናል። አቶ ዳኝ አቶ ዳኛቸው ጥሩ ነው እንግዲህ ዓለም አቀፍ ጥናቶችም ሳይንሱም የሚደግፋቸው ጅምር እርምጃዎች በከተማ አስተዳደሩ እየተደረጉ ያሉት በጣም የሚበረታቱ ናቸው። ለምሳሌ ማስ ትራንስፖርት ኢንትሮዳክሽን ለዚህ ከተማ አይተኬ ሚና ነው የሚጫወተው። ያደጉ ሜትሮፖሊታን ሲቲዎችም ዞረን ስናይ ሚኒቫን ይሄ 12 እና ከዛ በታች የሚይዙ ታክሲዎች ብዙ ጊዜ ስራ ላይ አይውሉም። ባስ ወይ ሜትሮ ወይ ደግሞ ላይት ሬልዌይ አገልግሎት ነው የሚሰጠውና እኛ ሀገር እንደውም በዚሁ ዲስከሽን ላይ መነሳቱ ደስ ብሎኛል። አንደኛ የህብረተሰቡ አካል እንደመሆናችን እናቃለን። ሶ እዚህ ሀገር ባስ መጠቀም አሁን ላይ በሁለት በሶስት ነገር ከፍዬ ለማየት ሞክራለሁ። አንደኛ የክላስ ጉዳይ አለ። በባስ መሳፈር ትንሽ በኖርማል ኢኮኖሚን ዘቀተኛ የሆነ ሰው የሚሳፈርበት ፍላጎት ደግሞ ቢኖር እኔ አሁን ለምሳሌ በባስ መሳፈር ፈልጋለሁ፣ ግን የነጻነት ችግርም አለ እዛው ውስጥ ሲገባ መታረም ያለበት ቢሮውም ደግሞ የካልቸር ለውጥ ማምጣት መስራት ያለበት። ብዙ ጊዜ በመንግስት እርምጃዎች ሲወሰዱ ለውጦችም እያየን ያለ ነውና ይሄ ህብረተሰቡ ማህበረሰቡ ንጽህና ተሳፋሪ በተለይ ንጽህና ከመጠበቅ አንጻር ምቾት ማይሰጡ ሽታዎች ባስ ውስጥ ሲገቡ በግልጽ እዚህ ሚዲያ ላይ ካልተነጋገርም የትም ልናወራው አንችልምና ይሄ የጫማ ሽታዎች የመሳሰሉ ሌላውን ሰው ደግሞ ዲስካሬጅ ሊያደርጉ ይችላሉ። እንደገና ምቾት የተባለው ቢሮ ለጫማ የገዛ አይደለም ግን ይሄን ካልቸር ለውጥ ለማምጣት ለምሳሌ ሰዎች ሲሳፈሩ ማስታወቂያ መንገር ባካችሁ ንጽህና ጠብቁ ለሌላ ተሳፋሪ ምቾት ተጠንቀቁ የሚሉ የተለያዩ በጥናት ላይ ተደገፉ ማስታወቂያዎች መስራት ይቻላል፣ ህብረተሰቡ ማንቃት ይቻላል። እና እኔ ደስ ያለኝ ነገር ምንድን ነው ሳይንሱ ምኑ አለ ላይክ ኮፒ አርጎ ወይ ደግሞ አዶክት ማድረግ ነገር ነው። እሱ ደግሞ ድፍረት ነው የሚፈልገው። አሁን ተጀምሯል። አሁን ለምሳሌ ከቦሌ ወይም ደግሞ የለያችሁት መስመር በሐሳብ ደረጃ በጽንሰ ሐሳብ ደረጃ የቆየ ነገር ሊሆን ይችላል። ደፍሮ ግን መጀመር የሆነ ቀን ላይ ይፈልጋል፣ የሆነ ታይም ላይ። እሱ አሁን ተጀምሯል። የሆነ ጊዜ ላይ መጀመር ካለበት ያ መጀመር ያለበት ደግሞ ዛሬ ነው መሆን ያለበት። ኦፍ ኮርስ ፕሪ ኮንዲሽኖች ወይ ደግሞ መስተካከል ቅድመ መስተካከል ያለባቸው ነገሮች ይኖራሉ። እነሱ ነገሮች ተመቻችተው ህዝቡም ልምምድ እንዲያደርግ ይህንን የማስ ትራንስፖርት አጠቃቀምን እንደተባለ ኮንጀሽን ከመቀነስ አንጻርም ትልቅ አስተዋጽኦ አለው። ቅድም አቶ ዳኛቸው እንዳነሳው እኔም ኮንሰርኔ አንድ ፖስታ አንድ ደብዳቤ ለማድረስ ፎር ዊል መኪና ከተማ ውስጥ ሚኒባስ ይመላለሳል። ስለዛ ስማርት ሲቲን መገንባት ለዚህ ምን ላይ ይሰጣል እኮ ከመኖሪያ ቤቱ ከአንድ ጫፍ እስከ አንድ ጫፍ ተነስቶ አንድ ፖስታ የሚሄድ ከሆነ የኦንላይን ሰርቪሶችን ማለት አሁን ቴሌብር የንግድ ባንክ እስቲ አስቡት። ዛሬ ይሄ ቴክኖሎጂ ባይኖር ኖሮ ገንዘብ ለማስተላለፍ ባንክ ላይ የሚኖረውን ሰርፍ አስቡ። እንደ ድሮ ፎርም ሞልተን ቢሆን ኖሮ የቴሌብር አገልግሎቶች፣ እነዚህ የኦንላይን ፕላትፎርም፣ የመብራት ክፍያዎች፣ ብዙ አይነት አሁን ከኛ ስራ ጋር ተያይዞ ያቀለሉ የኦንላይን ግብይቶች እነሱ ራሱ የሚቀንሱት ነገር ቀላል አይደለም። ሁሉም ተቋማት ደግሞ ይሄ የወረቀት ትንንሽ ቅድም እንዳሉት ለመቶ ብር ዕቃ ከዛ ድረስ እንደገና ደግሞ ያልተማከለ የከተማ ፕላኒንግ ያልተማከለ ይሄ ሴንትራላይዝድ የሆኑ አገልግሎቶችን የጤና ተቋም ለምሳሌ አንድ ሪፈራል ትልቅ ሆስፒታል ጥቁር አንበሳ ነው ያለው። ሁሉም ሰው ከጀሞ ተነስተው ከጣፎ ተነስተው ከደሴ ተነስተው ወደዛ የሚሄድ ነገር አለ። ከከተማውም ጫፍ እንደዚህ አይነት አገልግሎቶች፣ ሌላ የትምህርት ቤት አገልግሎቶች፣ የመንግስት ተቋማት እንደዚህ ዲሴንትራላይዝ የማድረግ ነገሮች ከከተማ ፕላኒንግ ጋር ተያይዞ የሚነሱ ናቸው። ሌላ የኮሪየር ሰርቪስ እንደውም ለሁለታችሁም ያለኝ ጥያቄ ኮሪየር ሰርቪስ
ባድጉ ሀገራት ትልልቅ እነ ሻናይ ትልልቅ ከተሞች የኢሺያ ከተሞችን ብንወስድ እና ሚድል ኢስትን ብንወስድ የኮሪየር ሰርቪስ ነው ትልቅ የምግብ ዲሊቨሪ የነዚህ የመልክት አገልግሎቶች ፈጣን መልክት አገልግሎቶችን የሚያደርሱት እኛ ጋር አሁን ወደዚህ ኢንዱስትሪ ለመግባት እንደውም ሌላ ሀገር ፈንድ ሁሉ አላቸው ከሰራ ፈጠራ አንጻር እንኳን የሚበረታታ ቴክኖሎጂ አገልግሎት ስለሚሰጥ ስለሚበረታታ ፈንድ ሁሉ ይሰጣልና እኛ ጋር ግን አሁን በዘርፉም ያሉ ለመግባት ምንፈልግ መካላት ብዙ ማነቆች አሉ። ለምሳሌ የመንገድ መዘጋጋት ለምሳሌ በኋላ ላይ አያይዛችሁ ልትመልሱልን ትችላላችሁ። ለምሳሌ ከቦሌ ጫፍ ከሚሊኒየም ጫፍ ጀምሮ እስከ ቤተ መንግስት ላይ ድረስ በሞተር ሳይክል ማሽከርከር አይቻልም። አሁን የኮሪየር ሰርቪስ በዛ መስመር ላይ በግራና በቀኝ የሚያደርሱት ዲኤችኤል ልንለው እንችላለን የተለያዩ ሎጂስቲክስ ተቋማት ፖስታል ለማድረስ ቢፈልጉ በሞተር ሳይክል እንዴት ነው የሚሰጡት? የተዘጋ ነገር አለ አቃለው የከተማው ነዋሪ ነኝ የብረሰው አካል ነኝ ከሞተር ጋር ተያይዞ የሚደርሱ ዝርፊያዎች ቀሚያዎች እንዳሉ እናቃለን። እሱን ታክል ለማድረግ ብቻኛው ሶሉሽን መንገዱን መስጋት ነው ወይ? እንደዛ የሚፈጽሙ አካላትን ጠንካራ የሆነ የህግ እርምጃ ተወስዶ መፍትሄ ማበጀት አይሻልም ወይ አይቻልም ወይ? ለምንድን ነው መዘጋጋቱ ብቻ? ብዙ ማናቀው ፋክተር ይኖራል እንደዚህ ጋር እንዳመራር ደግሞ እናንተ መጣቁት ነገር ይኖራል። ሶ ይሄ ትራንስፖርት ኮንጀክሽኑ ለምሳሌ በሞተር ስለተከለከለው መኪና ልንጠቀም ነው ማለት ነው። በአንድ በኩል እንጀምራለን በአንድ በኩል አፍራሽ ሐሳብ ደግሞ እንተገብራለን እና እነዚህ ነገሮች አያያዛቸው እስኪ ይሄ በደንብ ለሽም የሚያስፈልገው ነገር ነው። ግን ቀድም አቶ ዳኘ ካነሱት ሐሳብ ጋር አቶ ቢኒያምም ተጋግዛችሁ የምትመለሷቸው ነገሮች ናቸው። የአዲስ አበባ ከተማ አስተዳደር ያው ማስ ትራንስፖርት ፖሊሲ ነው የሚከተለው። እንደኛ ላሉ ከተሞች ቀድም አቶ ዳኘም እንዳነሱት ያው የብዙሃን ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ምንም አማራጭ የሌላቸው ወይም ደግሞ በሱ አማራጭ ብቻ ነው መጠቀም የምንችለውና ብዙ ችግሮቻችንን መፍታት የምንችለው። የዚህ ከተማ ነዋሪ ሁሉ እንደምንለው ቁጥሩም አይታወቅም ብዙ ሰው ነው የሚገባው እዚህ ከተማ ላይ አይወጣም የቀበሶ እዚህ ከተማ ላይ ሲከረከር ነው እንትን የሚለውና ብዙ ጊዜ ግን አሁን የምንያው አንዳንድ ስጋቶች ስላሉኝ ነው። አሁን የባጃጅ ማደራጀት ስራዎች እየተሰሩ ነው ያሉት አዲስ አበባ ላይ ከዚህ ፊት ኦሮት ደቡብ ትግራይ ምናምን የነበሩ ታርጋዎች ወደ ከተማ አስተዳደር ታርጋ ለመቀየርና እንዲሁም ስምሪትም ለመስጠት የተሞከረ እንደሆነ ሰምቻለሁ። ተወዳኝ ሊያረጋግጡልኝ ይችላሉ። ከዛ ሲያልፍ ደግሞ አሁን ብዙ ድጋፍ እየደረገላቸው አድርገው ማሰበው ይሄ ብዙሃኑን ከሚይዙ የኤርፖርት የሳሎን ታክሲ እነዚህ ድጋፍ እየደረገላቸው ከቀረንጻም እየገቡ በተለያየ አካላት ድጋፍ ሲደረግላቸው እናያለን። አንዳንዴ የዚህ ኢታስ መመረራው ተቀይሮ አልተቀየረም ስክል ድረስ አሁን ትላንት ከትላንት ወዲያም ያዩ ነበር ከተማው ላይ ነጭ ናቸው ተሽከርካሪዎቹ ግን ኮድ አንድ የሚል ታርጋ ለጥፎ ነው እየሰሩ ያሉት። አነስተኛ እንደዚህ ያለ አይነት ይመስሉ ከተማው ላይ በብዛት አሉ። አንድ አስመጭ ተቋም የገቡት ተሽከርካሪዎችና ከዚህ ፍት የነበረው የኢታስ መመረያው አንድ ታክሲ የቦሌ ታክሲ ከሆነ ከላይ በአረንጓዴ ከታች በቢጫ ይላል የላዳም ከሆነ ሰማያዊ በነጭ እንደዚህ እንደዚህ ሳሎን ኤርፖርት ምናም እየተባሉ ተከፋፈሉ ቱሪስት ተብሎ ተከፋፈሉ እንትኖች እንዳሉ ይታወቃል። ግን አሁን ግን በብዛት እያየሁኝ ያለሁት የሆነ ጉራማይ ላይ አይነት አሰራሮች እንዳሉ ይታየኛል። እና ይህን ራሱ ከየት ነው የመጣው የሚለውም ነገር እና እዚህ ጋር ማስ ትራንስፖርት እያለን ሌላውን ደግሞ መካከለኛ ገቢ ያለውን ሰው የሚያንጓጉዙ ተሽከርካሪዎች ላይ ነው ድጋፍ እየደረገለ ከቀረጥ ነጻም ከምንም እየገቡ ያሉት እና ይህ ራሱ መታየት ስለሚኖርበት በዚሁ ቢነሳ አቶ ቢኒያም ለተነሱ ሀሳብ ምላሽ ስጡና አቶ ዳኜ ላይ በስፋት እንዲሄዱበት እፈልጋለሁ። ይቀጥሉ። እሺ፣ አመሰግናለሁኝ። ግን ያው መጀመሪያ ላይ አቶ ዳኜ ባለው ላይ ተወሰነ ሀሳብ ልስጥና ከዛ ወደ እሱ ሀሳብ እመጣለሁ። ለዳኜ ነው ግን ዛሬ አቶ ዳኛቸው ሽፈራውን ብዬ በሙሉ ስማቸው ጠራቸዋለሁ። የትራንስፖርት አዲስ አበባ ትራንስፖርት ቢሮ ቢሮ ኃላፊ ናቸው፣ ምክትል ቢሮ ኃላፊ ናቸው። መጀመሪያ ላይ ግን አንድ መታወቅ ያለበት ነገር ቢኖር እንደ ከተማችን ቀደም ሲናገሩት የነበረውን የዚህ አመለካከት ለውጥ ምናምን የሚሉት ቀላል ነገር አይደለም። አሁን ብዙ ጊዜ ሰፈር የምናደርገው እኛ እንደ ቢሮ ወርደን ለድጋፍ በምትወጣበት ጊዜ ረጅም ሰልፍ ሲኖር ተሯሩጠህ ስልክ መኪና ደውለህ መኪና ስታመጣ ከሰልፉ ላይ አራት ሰው አይገባልህም፣ ባዶ ሆኖ መኪናው ማለት ነው። ይህንን ሜክሲኮ ላይ በብዛት ማረጋገጥ ይቻላል። አንዳንዴ ሰልፉን ሁሉ እስከ ማስበተን ነው የምንገባው። በቃ ኑ ግባ እዚህ ውስጥ ይህ መኪና ተዘጋጅቷል፣ ወደዛ ለምን አትሄድም? አልሄድም ይላል። እና ትልቅ ህብረተሰቡ ማገዝ አለበት ተብሎ የሚታሰበው እንዲህ አይነት ነገሮች አማራጮች ሲመጡ ሰልፎ ሰው መሄጃ ያለውም ምንድን ነው ታክሲ ነው የሚጠብቀው እሱ ቆመ። ከታክሲ ውጪ ባይመጣማ ቆሞ ሊውል ነው ማለት እኮ ነው። በጣም የሚገርም እኮ እሱ እና የሚያሳዝንህም እኮ እሱ ነው። እኛ ያንን መኪና በስልክ ተደዋውለህ እዛ ጋር ለማምጠጥ ስትል እውነት ለምናገር ሳይጭን ነው የሚመጣው። ከመነሻው ቦታ ላይ የሚነሳው ከመርካቶ ከሆነ ከመርካቶ በባዶ መጥቶ እዛ የሚፈለገው ቦታ ላይ ደርሶ እነኛን ሰዎች ይዞ ነው የሚለው። ሲመጣ
ኮስት አርጎ ነው የሚመጣው። ያን ሁሉ አድርጎ መጥቶ እንደገና ደግሞ ከዚህ ተተነሳ ብለህ ስትረ ደግሞ የማይነሳሱ ሲያጋጥም ምን እንደምታረጉ በግድ እንዳታረጉ ህግ አይፈቅድልህም። ታክሲ ነው የሚለው ታክሲ ነው የሚለው ታክሲ ነው። ታክሲዎች ደግሞ እያንዳንዷን ነገር የሚሰሩት ምልልሳቸው በሂሳብ የተሰራ ስራ ነው። ሲሄድ ጭኖ ሄደ ሲመለስ ካላገኘ ቆሞ ይውላታል እንጂ እዛ ጋር ሰው አለኝ ብሎ ግን አይመጣም። እንደ መንግስት የሥራ ኃላፊ ግን ስታሰብ ግን አንተ ያንን ኮስት አባስተ ነው እዚህ ጋር እንትን ምታረገው ሰው። ስለዚህ ህብረተሰባችን ላይ ትልቁ ነገር ብለን የምናሳው በቀረቡት የትራንስፖርት አማራጮች መጠቀም አለበት ነው። አንዳንድ ጊዜ እኔ የምንሰራበትን መስሪያ ቤት እንዴት ነው ብዬ አስባለሁ። እኔ የእውነት የምነግርህ በአንድ ወቅት የሆነ ሰልፍ ተሰልፈው ቆመው ያም አንድ ህዝብ ትራንስፖርት መጥቶ ከዛ ጭኖ ሄዶ አድርሶ እስኪመለስ ድረስ ሰልፍ የሚጠብቁ ሰዎች ነበሩ። እኔ መስሪያ ቤታቸውን ነው የታየ ምን እንዴት አይነት ስንሳስ የሥራ መግቢያቸው ብዬ ነው ያሰብኩት። እና ትልቅ ለውጥ መደረግ አለበት ብዬ ነው ማስበው። ትራንስፖርት ላይ የሚኖረው ጫናና ኦቨር ክራውድድ መሆን የጸና ጉለት እሱ የሚስተካከሉ ነገሮች ናቸው። ግን ተስተካክሎ ትዝ የሚላቸው ከሆነ ከሁለት ዓመት እኮ በፊት የድጋፍ ሰጪዎችን እንኳን በብዙ ሚሊዮን ብር እየከፈለ ከተማ አስተዳደሩ እኮ ድጋፍ እንዲሰጡ ሁሉ ተደርጎ ነበር። እንደዛም እንኳን ሆኖ አሁንም በሚፈለገው ልክ አይደለም ህዝቡ እየገባ ያለው። እና ትልቅ ህብረተሰባችን መጠቀም አለበት ብለን ተብሎ የሚታሰቡ በየትኛውም ዓለም ታክሲን በመስጠት የሚፈጠር አይደለም። በነገራችን ላይ ታክሲ ሚኒባስ እንደ ህዝብ ትራንስፖርትም ትሪት የሚደረግም ነገርም አይደለም። በየትኛውም የትራንስፖርት ሊትሬቸር ላይ ሚኒባስን እንደ ህዝብ ትራንስፖርት አትደረግም። ካለው ችግር የተነሳ ግን የሚጠቀምበት ዛት ሶኬት ትክክል ነው። አሁን ከተማችን ውስጥ 10,000 ሚኒባሶች ቢኖሩ እነኝን ወደ ህዝብ ትራንስፖርት እነኝን በሙሉ ከመስመር አውጥተ የነኝን ካፓሲቲያቸውን ወደ ባስ ብትመነዝረው በ2ና በ3000 ባሶች ከተማን ጸጥ ማድረግ ይቻላል። ያ ሁሉን ተሽከርካሪ ከመንገድ አወጣው ማለት መንገዱን ክፍት ነው የምታደርገው። ምልልሳቸው ይጨምራል፣ ኮምፎርታቸውም እየጨመረ ነው የሚመጣውና ትልቅ ህብረተሰባችን ላይ ያሳሰብ ለውጥ የሚባለው እሱን ነገር መታየት አለበት። እንደዚህ በቀላል ነገር የምትሳሰብ አይደለም ነው። ሁለተኛና ትልቁ ነገር ላይ አሽከርካሪዎችም ላይ እየታገልን ያለውን ለጨርሳትና አሽከርካሪዎችም ላይ ግን አንዳንድ ከትምህርት ቤት ይመጣል እሱ አይኔ ታክሲ ተጠቃሚ ስለሆንኩኝ ነው እንጂ ዲዝል ልንፈልግ ይሄና ብዙ ጊዜ ስመጣ ታክሲ የለም ይባላል። ምንድነው ሲባል ዛሬ ቀኑን እንትን ስለሆነ አይሰሩም ይባላል ታክሲዎች ወደ ቀንም ስትመጣ የሉም የቴሎ ሲባል ዛሬ እንትን ስለሆነ እንደዚህ አይነት ነገር ሰው ሃይማኖቱን አክብር አይደለም። ግን እንደዚህ አይነት ነገሮች ደግሞ በአንድ ሴክተር ላይ ያው ብዙ ነገር ነው የፈጠረው። የተለያዩ ቦታዎች ላይ ያሉ አሽከርካሪዎች እንደዚህ አይነት የረፍቶች የሚጠቀሙ ከሆነ እሱም ብቻም እኮ አይደለም። አሁን አንዳንድ ጊዜ በታክሲ መሄድ እኮ ኮምፎርት አይሰማም፣ ትርፍ ይጨኑብሃል፣ አቋራጭ ይጠቀማሉ፣ ታሪፍ ይጨምራሉ። ይህን ሁሉ አፎርድ አድርጎ ነው እየሄደ ያለው። በባስ ብትሄድ ግን ይህ ሁሉ እኮ ችግር ውስጥ እኮ አትገባም ነበር። እና ለዛ ነው አመለካከት እየተባለ ቅድም አቶ ዳኛቸው ሲናገር የነበረው እንዲህ ዝም ብላ የምትታይ ሳይሆን በደንብ መታሰብ አለባት ከሚል እሳቤ እንትን በማለት ነው። ሌላው ነገር ላይ ይሄ አሁን ቅድም ሲናገሩት ከነበረው ከኮሪደሩ ጋር ልማት ላይ የኮምፕሌት ስትሬት ኮንሰፕት የሚባል አለ። አንድ መንገድ ሲሄድ ሁሉ ነገር ማሟላት አለበት። አሁን ልብ ብለን አይተን ከሆነ ፕሮሞት የሚያደርገው ኤንኤምቲ ነው፣ ነን ሞተራይዝ ትራንስፖርት ነው። ወይ ሳይክል ይጠቀም ወይ በእግሩ ነው። በእግር እንኳን ስትሄድ ዝናብ ፀሐይ እንዳይሆንበት ጠለሶች የሚፈጠሩባቸው ዛፎች ሲተከሉ ዝም ብሎ አለ ምክንያት ስላለው ነው። ሁለት ረስት የምታደርግባቸው መቀመጫዎች በየቦታው ላይ ያሉ እያረፍክ እየተነሳ እያረፍክ እየተነሳ እንድትሄድ ነው። እና በተወሰነ ደረጃ ላይ እየተደረገ ያለው እዛ ጋ ያለውን በርደን ወደዚህ ለመቀየር ነው ነው። ትልቁ ቁም ነገር ላይ ግን እንዳለመታደል ሆኖ የኛ ከተማችን ልማቶች ሲሰሩ ትራንስፖርት ኮንሰፕቱ ላይ በደንብ ታይቶባቸው ስለማይሰሩ ነው። ለምሳሌ ከማላ ከተማ ላይ ከዚህ በፊት ሲሰሩ የነበሩት ኮንዶሚኒየሞችን አይተ ከሆነ ዳር ዳር ላይ ናቸው ያሉት። አብዛኛው ደግሞ ሰርቪስ ያለው መሀል ከተማ ላይ ነው። ስለዚህ ሁሉ ጊዜ ሰው ሲንቀሳቀስ ነው የሚውለው ማለት ነው። ግን ቅድም ዳኜ ሲናገር እንደነበረው ይሄ በመሬት አጠቃቀም ይዝ እንትላ ላይ ሁሉንም ሰብሰብ አንድ ቦታ ላይ ብታስቀምጠው ኖሮ ምልልስ የሚባለው ነገር ትቀንሳለች። ሰዎች በዎኪንግ ዲስታንስ ሰርቪስ እንዲያገኙ ስለሚደረግ መቀነስ ይቻላል። እና እንደው በትራንስፖርቱ ጫና ላይ ብቻ ስላደረግን ትራንስፖርት ቢሮ ላይ ብቻ ይህን ችግር ይፈቷል ማለትም አይቻልም። ከዛ ይልቅ ቅድም የተናገር ናቸው ይሄ በኤሌክትሮኒክስ ሰፖርት የተደረገ ሰርቪሶችን ማብዛት ከምንችል ከሆነ የመሬት አጠቃቀማችን ላይ ሚክስድ ላንድ ዩዝ ተብሎ ሰዎች ለሰርቪስ ብዙ ማይልስ ትራንስፖርት ሳይጠቀሙ በእግራቸው ሄዶ መጠቀም የሚችሉበት ነገር ላይ መደረግ ቢቻል እዛ ጋ ያለውን በርደን እንቀንሳለን እንጂ ነው ትራንስፖርት ብቻ መኪና ብቻ እያስገባን ከተማ ውስጥ እንፈተዋለን ብሎ ማሰብ ብዙ አያዋጣም ለማለት። ስለዛ ስማርት ሲቲ ሳንገነባ ይህን ችግር አንፈታም እያሉ ነው እርሱ። ወደዛ አይነት መንገድ ላይ ለመሄድ ጅማሮች አሉ። ሀሳቦት እንደዛ እኮ ነው። ስማርት ሲቲ ለማን ብንደርስ ሙሉ ችግር በሚኖርበት አካባቢ ላይ የሚፈልገውን አገልግሎት ሲያገኝ ነው የችግር የሚፈታው እንጂ ተጨማሪ ተሽከርካሪ ማስገባት መፍትሄ ሆነም ነው የሚሉት። ሁሉ ጊዜ እሱን እየሰጠ እኮ አትሄድም እኮ ሳቹሬትድ ያደርጋሉ። ምንድን ነው ቅድም ካነሳነው ማስ ትራንስፖርት ጋር ተያይዞ ያለውን ጉዳይ እንደኛ ህብረተሰቡን አስተሳሰብ ለመለወጥ በቀጣይነት ስራውን ጀምረናል፣ እንሰራለን። አሁን ቦሌ ላይ ባለፈው ከቦሌ ላይ ታክሲ አስወጥተን ባስ ሰው ይጠቀም ስንልም አንዱ መነሻ ይሄ ነው።
ይሄ ብቻ አይደለም ባይዘው ካመት በፊትም ከጀሞ ሜክሲኮ ከጀሞ መርካቶ ባስ ነው ሰው እየተጠቀመን ያለውና ሰው መቀየራ አስተዛዝሞ መቀየራ አለበት ነው። ዝናብ እየደበደበው ታክሲ የሚጠብቅ ዜጋ ነው ያለው። ጻይ ይወጣበት ታክሲ የሚጠብቅ ዜጋ ነው ያለው። ግን ከሌሎች ክፍለ ከተማ ለምን አጀምሩትም? ከቦሌ ብቻ ለምን ጀምራችሁት? አምቦላ አካባቢ ብዙ ጊዜ ይችላል ገበያ ያለው የሚባል ማብራሰብ ያለበት አካባቢ ስለሆነ አንዳንድ አካባቢዎች ለምሳሌ ዋናው ያሳብ የመጣው ምንድነው? ብዙ ተሳፋሪ በተለይ ማታ ላይ የንግድ ኤሪያ ስለሆነ ከሌላም ቦታ ስለሚመጣ በሺ የሚቆጠር ስለሆነ ትልቅ ዲማንድም ኃይል ዲማንድም ስላለ በዛን በፈለከውን በሺ የሚቆጠር ታክሲም አንዳንድ ቢታሰለፍም ማንሳት የማትችልባቸው ጊዜዎች ይኖራሉ። በተለይ ከመንገድ ማዘጋጋት በዝናብ ሰዓት ላይ እነዚህ ችግሮችን ለመፍታት የታሰበ ነው። ዞሮ ዞሮ ይሄን አስተሳሰብ አንዱ መቀየር፣ ሁለተኛ የባስ ሰርቪሳችንን ማሻሻል ነው። ጽዳቱንም ጨምረው የአቀባበልንም ጨምረው እሱን ለማሻሻል ስራዎች እየተሰሩ ነው ያሉት። እሱ የተስተካከለ ይላል ተብሎ ይታሰባል። ከተሳፋሪ ብዛትም ቁጥርም አንጻል አንድ ባስ ሲሰራው 80 ሰው እንዲጭን ነው። ከ80 ሰው በላይም አሁን 80 ወንበር አለ። እንግዲህ ባስ ሲሰራ ወንበሮች አሉ። ወንበሮቹ ለታመሙ ሰዎች፣ ለእርጉዞች፣ ለደከሙት ሰዎች ሰው ቆሞ እንዲሄድ ነው ራሱም ሲሰራ ማለት ነው። ይሄ እዚህ ውስጥ ብቻ ሳይሆን ሌሎች ትላልቅ ያደጉ ከተሞችን ብትሄድ ይሄ ሰርቪስ ነው ያለው። ዘመናዊ ሰርቪስ የሚባለው ባስ ነው ባቡር ነው። ስለዚህ አንዱ ይሄን በተለያዩ መንገድ ለመፍታት በቀጣይ ከተማው ትኩረት ሰጥቶ ይሰራል። አሁን የቢአርቲ ፕሮጀክቶችን በቀጣይ የሚጀምሩበት ራሱን የቻለ በጥራቶች አሉ። ራሱን የቻለ የባስ መስመር፣ ራሱን የቻለ ልክ የምድር ባቡል በለው እነሱ ይስፋፋሉ። ስለዚህ በዚህ መንገድ ስራዎች የተሰሩ ችግሮች ይፈታሉ ነው። አሁን ከታክሲ የምንለው ስንትን ያለ ነው የሚል ቁጥሩን በደንብ የሚታወቅ አይመስለኝም። አሁን እነዚህ አረንጓዴ ታክሲዎች እየሞቱ ሰማዮቹ ወደ 5000 አካባቢ ታክሲዎች ናቸው ያሉት። የሚጨምሩ ሳይሆን በየጊዜው እየሞቱ ነው። ከነዚህ ከታክሲ ማህበራት ጋር አሁን ስራ ጀምረናል። እነዚህ ታክሲ ማህበራት ወደ ራሳቸውንም ሪፎርም አድርገው ወደ ማስ ትራንስፖርት የሚገቡበት ኤሌክትሪክ መኪናዎች የሚያስገቡበት መካከለኛና ትላልቆቹ ወደዛ የማሻገር ስራዎች ይሰራሉ። ከዛ ውጪ ድጋፍ የምንላቸው ከኦሮሚያ ከተለያዩ ክልሎች የመጡ ናቸው። እነሱ ሲፈልጉ የሚመጡ ናቸው። እነዚህን ችግሩ መፍታት አይቻልም። ስለዚህ በቀጣይነት ከተማ አስተዳደሩ የትራንስፖርት መሰረተ ልማትን ማስፋት፣ የአቅርቦትንም ችግር ማስ ትራንስፖርትን መሰረት ያደረገ ችግሮች ለመፍታት ስራዎች የተሰሩ ነው ያሉት። በቀጣይ እነዚህ ተጠናክሮ ይሰራሉ ነው። ይሄ የከተማው ሪፎርም አካል የከተማው የብልጽግና ተምሳሌት አካል ሆኖ ነው እየተሰራ ያለውና በሂደት ችግሮቹ እየፈታን ቅድም ወደ አልኩት ይደረሳል የሚለው ነገር በደንብ ቢወሰድ ጥሩ ነው። ከዛ ውጪ አንዳንዱ ራሱን ችሎ መወያየት ያስፈልጋል። ከዛ ውጪ የሚያስፈልጋቸው አሉ። ለምሳሌ ፓርኪንግ ላይ መንግስት ነው እየሰራ ያለው። የግል ባለሀብትም ለምን ወደዚያ አይገባም? የተሰሩ ያሉ ፎቆች ራሳቸው ፓርኪንግ ይኖራቸው። ፓርኪንግ ራሱ አንድ ራሱን የቻለ ኢንቨስትመንት ነው። አሁን ደግሞ ኤሌክትሪክ መኪናም እየበዛ ስለሆነ የቻርጅ ማድረጋ ራሱን ኢንቨስትመንት ነው እና ፓርኪንጉም ላይ ቻርጅ ማድረጋውም ላይ ኢንቨስትመንቶች እንዲገቡ ማበረታታት ያስፈልጋል። እሱ ስራ እየተሰራ ነው ያለው። ከዛ ውጪ በሌሎች ያደጉ ከተሞች የምናይ እነዚህ ያለአግባብ የሚቆሙ መኪናዎች፣ መንገድ ላይ የሚበላሹ መኪናዎች፣ አንድ መኪና ሲበላሽ ሲጋጭ መንገድ ሙሉ ነው የሚዘጋው እና እነዚህን አንስቶ ፓርክ የሚያደርጉ እነዚህን አንስቶ የሚሰሩ ኢንቨስትመንቶችም እውቀቱ እየጨመረ ሲመጣ ወደዛ እየገባን ሲሄድ ችግሮቹ ይፈታሉ ነው። ከዛ ውጭ ድሎች ግን አሉ። ለምሳሌ የቀረጥ ነጻ ድሎች ምናምን ካልተመቻቹ አንዳንዴ ባለሀብቱን ብዙ ጊዜ ትራንስፖርት ሴክተር ሲባል አዋጭ አይደለም ይላል ብዙ ሰው እና አሁን የፓርኪንግ ስራ ቢባል አንድ ሰው ቦታ እዚህ ከተማ ላይ አንድ ካሬ ሜትር እስከ 500 ሺህ ብር ድረስ የሚሸጥበት ከተማ ነው እና ውድ ነው ከመሬት እኛ ጋር እና ለእንደዚህ አይነት ደግሞ ፐርፐዝ ለሚያውሉ ሰዎች ተጨማሪ ድጋፎች የሚገኙበት ሁኔታዎች ቢኖሩ እንደው መንግስትን ማገዝ የሚቻልበት ሁኔታ ከተማ አስተዳደሩ የከተማውን ችግር የህዝቡንም ችግር ሊፈቱ የሚችሉ ፕሮጀክቶች ላይ ለየት ያለ ትኩረት ሰጥቶ ነው እየሰራ ያለው። ይሄ ወደፊትም ይቀጥላል። ኦፍኮርስ ይሄ ይታወቃል። ስለዚ ድሎ አላቸው ድሎ አለ ነው። እሱም ብቻ አይደለም ማይዘው አሁን የጀመርናቸው ችግሮችን ለመፍታት ለምሳሌ የግል ትምህርት ቤቶች እንወሰደው። የግል ትምህርት ቤቶች 1000 ተማሪ ካለ ተማሪውን ለማድረስና ለመቀበል 1000 መኪና ነው መንገድ ላይ የሚወጣው። ስለዚህ የግል ትምህርት ቤቶች የራሳቸውን ባስ የራሳቸውን ሰርቪስ እንዲኖራቸው አሁን ውይይት ጀምረናል። ይሄ አመት ሙሉ ዝግጅት የሚያደርጉበት የሚቀጥለው አመት ሙሉ በሙሉ ከማንዳቶሪም ጭምር ሆኖ የሚገባበትም ጭምር ስላለ እነዚህ ስራዎች እየሰራን በየርን ቁጥር ችግሮቹን እየፈታን እንሂድ የሚለው ነገር በደንብ ይወሰዳል።